ሰላም ጤና ይስጥልኝ ወደና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ባዮሎጂ ዩኒት 2 ሴል ባዮሎጂ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። በዛሬው ዕለት የምናየው እንግዲህ the cell በሚል ቶፒክ ዙሪያ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። ቪዲዮውን እስከመጨረሻ ድረስ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። እንግዲህ በዛሬው ዕለት የምናየው the cell በሚል ቶፒክ ዙሪያ ይሆናል ማለት ነው። በባለፈው ክላሳችን በፓርት 1 ያየነው ማይክሮስኮፕ በሚል ቶፒክ ዙሪያ ነበር ማለት ነው። እንግዲህ ስለ ሴል ከማወቃችን በፊት ቅድሚያ ሴልን ልናይ የሚያስችለን ቱል ወይም ኢንስትሩመንት ስለሆነው ስለ ማይክሮስኮፕ ማወቅ ስለነበረብን ስለሱ ስንወያይ ነበር ማለት ነው። በዋናነት ሁለት አይነት ማይክሮስኮፕ እንዳለ አይተናል። ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ብለን አይተናል። ላይት ማይክሮስኮፕ ደግሞ ሲምፕል እና ኮምፓውንድ ብለን ለሁለት ከፍለነው ነበረ። ኤሌክትሮን ማይክሮስኮፕን በተመሳሳይ በሁለት ከፍለነው ነበረ። ትራንስሚሽን ኤሌክትሮን ማይክሮስኮፕ እና ስካኒንግ ኤሌክትሮን ማይክሮስኮፕ ብለን በሁለት ለመክፈል ችለን ነበረ። ከዛ በተጨማሪ ደግሞ አድቫንቴጅ ኤንድ ዲስአድቫንቴጅ ኦፍ ላይት ማይክሮስኮፕ እንዲሁም አድቫንቴጅ ኤንድ ዲስአድቫንቴጅ ኦፍ ኤሌክትሮን ማይክሮስኮፕ የሚሉ ቶፒኮችን አንስተን ስንወያይ እንደነበረ ማስታወስ ይቻላል ማለት ነው። ምናልባት ቪዲዮ እናንተ ላይ ደርሶ ካልሆነ እዚህ ቻናል ላይ በመግባት የ9ኛ ክፍል ባዮሎጂ የሚል አለ። እሱን በላይ ሊስት ውስጥ በመግባት ማግኘት የሚችሉ መሆኑን ልነግራችሁ ወዳለሁ ማለት ነው። ወደ ዛሬው ክላስ ስናልፍ the cell በሚለው ቶፒክ የምንወያይ ይሆናል ማለት ነው። The planet we live on is covered with a wide variety of living organisms, including animals, plants, and microbes. All living organisms are made up of a unit called cell. ያ ማለት እንግዲህ ሴል ምን ማለት ነው? The building block of all the functional unit of life እንደማለት ነው። እንግዲህ በዚህ ፕላኔት ውስጥ ወይም እኛ በምናውቃት በዚህ ምድር ላይ ህይወት ያለው ነገር በሙሉ የተሰራው ከሴል ነው ይለናል። ስለዚህ ሴል ማለት ምን ማለት ነው? The functional unit of life or the building block of life ነው ማለት ነው። Some organisms such as amoeba consist of a single cell. Others such as ourselves, that means human being, are made up of many million of cells all working together. Organisms that contain more than one cell are known as multicellular, and organisms which have only one cell are known as ዩኒሴሉላር ይባላል። ስለዚህ ዩኒሴሉላር እና መልቲሴሉላር ብለን በሁለት ልንከፍላቸው እንችላለን። አንድ ሴል ያለው እና ብዛት ሴል ያለው ኦርጋኒዝም ብለን ለሁለት ልንከፍል እንችላለን ማለት ነው። እንግዲህ ኦርጋኒዝሞችን እንደ ኢንትሮዳክሽን ይሄን ካል ሴል ቲዮሪ ምንድን ነው? ሴል ቲዮሪ ወይም የሴል ጽንሰ ሐሳብ ምን ይላል? ሴልስ were first seen over 300 years ago. 300 years ago ማለት እንግዲህ በባለፈው ክላሳችን ካስታውሳችሁ ማይክሮስኮፕ ኢንቨንት የተደረገው የዛሬ 300 ዓመት አቅራቢያ ነው ብለን ነበር። In 1665 the English scientist Robert Hooke designed and put together one of the first working optical microscope. እንግዲህ ለመጀመሪያ ጊዜ በ1965 ሮበርት ሁክ የተባለ ሳይንቲስት ነው ኦፕቲካል ማይክሮስኮፕን ኢንቨንት ያደረገው። በባለፈውም እንደነገርኳችሁ ሴልን ከማወቃችን በፊት ቅድሚያ ማይክሮስኮፕን ማወቅ አለብን። ምክንያቱም ሴልን በአይናችን ልናየው የማንችለው ነገር ስለሆነ ሴልን ሊያይልን የሚችል ቱል ወይም ኢንስትሩመንት ያስፈልገን ነበር ብያቸዋለሁ። So he examined many different things, including thin section of cork. Hooke saw that the section were made up of many thin regular compartments which he called cells. ስለዚህ ሴል ብሎ ራሱ ስያሜ ያወጣላቸው ሮበርት ሁክ ነው ማለት ነው። ሮበርት ሁክ ነው ለመጀመሪያ ጊዜ ህዋስ የሚለውን ነገር በእንግሊዘኛው ሴል ብሎ ስያሜ የሰጠው ማለት ነው። It took many years of further work for the importance of cells to be recognized. In 1839, Matthias Sheldon and Theodore Sheldon, Schwann introduced an idea known as cell theory. ስለዚህ በ1839 ደግሞ እነዚህ ሁለት ሳይንቲስቶች ሴል ቲዮሪ ወይም የሴል ጽንሰ ሐሳብ የሚለውን
ቲዮሪ ይዘው ቀረቡ ማለት ነው። ከዛ በፊት ግን ሮበርት ሁክ ሴል የሚል ስያሜ ሰጥቶት ነበረ ማለት ነው። The cell theory states that cells are the basic unit of life and by the 1840s this idea was accepted by most biologists. እንግዲህ እስከ 1840 ድረስ ይህ ቲዮሪ አክሴፕትድ አልተደረገም ነበር ማለት ነው። ኦኬ ስለዚህ እዚህ ጋር ልንይዘው የምንችለው ፖይንት ምንድን ነው? ለመጀመሪያ ጊዜ ሴል ምን እንደሆነ መታወቅ የጀመረው የዛሬ 300 ዓመት ሮበርት ሁክ የተባለ ሳይንቲስት ኦፕቲካል ማይክሮስኮፕን ዲዛይን አድርጎ ሴል የሚል ስያሜ ከሰጠ በኋላ ነው። ሁለተኛ ደግሞ በ1839 ሁለቱ ሳይንቲስቶች ማቲያስ ስቼልድሪን ኤንድ ቴዎዶር ስችዋን የሚባሉ ሁለት ሳይንቲስቶች ሴል ቲዮሪ የሚባል ጽንሰ ሐሳብ ይዘው እንደመጡ ከዛ በተጨማሪ በ1840ዎቹ ደግሞ ሴል the basic unit or the functional unit of life or the building block of life እንደሆነ በብዙ ባዮሎጂስቶች አክሴፕትድ የተደረገበት ጊዜ እንደነበረ መረዳት ያስፈልጋል ማለት ነው። all living organisms have a certain characteristics which they carry out regardless of whether they have one cell or millions. እንግዲህ አንድ ኦርጋኒዝም ወይም ሊቪንግ ኦርጋኒዝሞች የጋራ የሚያስብሏቸው ካራክተሪስቲኮች አሏቸው። ያ ማለት አንድ ሴልም ኖረው ሚሊየን ሴልም ኖረው የጋራ የሚያስብሉ ነገሮች ይኖሯቸዋል ማለት ነው። when we look at a cell we can see how all of these functions are carried out. The 7 life process that are common to most living organisms are ብሎ እንግዲህ ወደ 7 የሚደርሱ የላይፍ ካራክተሪስቲኮች አሉ። ያ ማለት እንግዲህ አንድ ኦርጋኒዝም ሲንግል ሴል ይሁንም መልቲ ሴሉላር ይሁንም ግን ሁሎችንም ሴሎች እንደ ሴል የጋራ ወይም ኮመን የሚያስብሉ ነገሮች እነዚህ የተጠቀሱ 7ቱ ነገሮች ናቸው። የመጀመሪያው ኒውትሪሽን ነው። Nutrition. All living organisms need food to provide them with the energy used by their cell. Plants make their own food by photosynthesis, whereas animals eat other organisms. Look, nutrition ምንለው ደግሞ አመጋገብ ነው። የመጀመሪያው መመገብ አለበት። በቃ ሊቪንግ ኦርጋኒዝም የግድ ምግብ ማግኘት አለበት፣ ምክንያቱም ኢነርጂ ስለሚያስፈልገው ማለት ነው ለሴሉ። ፕላንቶች የራሳቸው የሆነ ምግብ ያዘጋጃሉ፣ አኒማልሶች ደግሞ ሌሎችን ይመገባሉ። ስፔሻሊ አኒማልሶች ብዙ ጊዜ የሚመገቡት ፕላንቶችን ነው። ነገር ግን አንዳንድ አኒማሎች አኒማል ይመገባሉ። እሱ ፉድ ዌብ እና ፉድ ቻይን የሚባል ቶፒክ ይኖራል። ምናልባት በዚህ ግሬድ ሌቭል ካለ የምናየው ይሆናል ማለት ነው። ሌላኛው ደግሞ ሪስፓይሬሽን ነው። ሪስፓይሬሽን the process by which living organisms get energy from their food. Okay? ሊቪንግ ኦርጋኒዝሞች እንግዲህ ከተመገቡት ምግብ ሊሆን ይችላል ኢነርጂ የሚያገኙበት ሜካኒዝም which is called respiration እንለዋለን ማለት ነው። and next excretion, getting rid of the waste product produced by the cell. አሁን ሪስፓይሬሽን ተደርጎ ለምሳሌ ኢነርጂ ከተገኘ በኋላ አላስፈላጊ የሆነው ምግብ ይወገዳል። ስለዚህ ያ የሚወገድበት ዋይ ኤክስክሬሽን ይባላል። ለምሳሌ በሰዎች ጽድጃ ምንለው ማለት ነው። ለምሳሌ ምግብ ተወሰደ፣ የሚያስፈልገው ሰውነታችን ላይ ይቀራል፣ አላስፈላጊው ደግሞ ሪሙቭ ይደረጋል ማለት ነው። that process is known as excretion እንለዋለን ማለት ነው። ሌላኛው ደግሞ growth ነው። growth living organisms get bigger, they increase in both size and mass using a chemical from their food to build a new material. ስለዚህ ፉድ ተመገቡ ወይም ምግብ ተመገቡ፣ ምግብ ከተመገቡ በኋላ ያ ምግብ ያን ኦርጋኒዝም ምን ያደርገዋል? በሳይዝም በማስም ኢንክሪዝ እንዲያደርግ ያደርገዋል። ይሄ ካራክተር ምን ይባላል? ግሮዝ እንለዋለን ማለት ነው። ግሮዝ እንለዋለን። ሌላኛው ደግሞ ኢሪቴቢሊቲ ነው። ኢሪቴቢሊቲ all living organisms are sensitive to change in their surrounding. ኢሪቴቢሊቲ ማለት ደግሞ በሰራውንዲንጋችን ወይም በአካባቢያችን የሚመጣ ተጽዕኖ ማለት ነው። ኦኬ ለዛ ተጽዕኖ ሴንሲቲቭ መሆን ወይም ምላሽ መስጠት ማለት ነው። and next movement or movement, all living organisms need to move to get near to
things they need or away from the problem. Animals move using muscle, plants move more slowly using grass. Okay? movement ማለት ደግሞ እንቅስቃሴ ነው። እንቅስቃሴ የሚያደርጉት ሊቪንግ ኦርጋኒዝሞች እንቅስቃሴ የሚያደርጉት ለምንድን ነው? አንድም ወደሚፈልጉት ነገር ላይ መሄድ ነው። አንድም ደግሞ ከአደጋ ለመራቅም ሊሆን ይችላል። ለምሳሌ አኒማልሶችን ብንወስድ ምግብ ወደሚፈልጉበት ቦታ እንቅስቃሴ ያደርጋሉ። እነሱን አደጋ ሊያደርስባቸው ከሚችል ነገር ደግሞ ይርቃሉ። ስለዚህ ሁለቱም እንቅስቃሴ ነው። ፕላንቶችን ስንወስድ ደግሞ ሙቭ የሚያደርጉት ግሮዝን ተጠቅመው ነው። ግሮዝ ማለት በጣም ስሎ የሆነ ሞሽን ነው። ያ ማለት ቨርቲካል የሆነ ሞሽን። ኦኬ፣ ለምሳሌ አንድን ተክል ውሰዱ። ገና ቡቃያ በነበረበት ጊዜ ታች ትንሽ ነው። ኢቭን ከኛ ቁመት በታች ነው። ለምሳሌ የአንድን ዛፍ ቡቃያ ብትወስዱት ዜን ትልቅ ዛፍ ሆኖ ስታዩት ወደ ላይ በጣም አድጓል። ስለዚህ ሞሽን አለ ማለት ነው። ወደ ላይ ቨርቲካል የሆነ ሞሽን አለ ማለት ነው። ኤንድ ፋይናሊ ሪፕሮዳክሽን ነው። ሪፕሮዳክሽን producing offspring is a vital to the long-term survival of any type of living organism. እንግዲህ አንድ ሊቪንግ ኦርጋኒዝም በህይወት ለመቆየት የግድ መራባት መቻል አለበት። አለበለዚያ ምን ይሆናል? ኤክስቲንክት ይሆናል ወይም ዝርያ ይጠፋል ማለት ነው። ለምሳሌ እኛ ሰዎችን ብንወስድ በኃይለኛው ነው የምንራባው። ያ ማለት ውልደት ማለት ነው፣ ወይም ባጭሩ የመዋለድ መዳቀል ማለት ነው። ስለዚህ አንድ ሰው ካልወለደ ሰው የሚባል ኦርጋኒዝም በዚህ ምድር ላይ አይኖርም ማለት ነው። እነዚህ ሰባቱ እንግዲህ የህይወት ካራክተሪስቲክሶች ናቸው ማለት ነው። ወይም የኦርጋኒዝሞች የጋራ የሚያስብሏቸው ባህሪያቶች ናቸው ማለት ነው። ምናልባት ሊስት ዘ 7 ላይፍ ፕሮሰስ ተብለን ልንጠየቅ እንችላለን። ወይም ኮመን የሆኑ ካራክተሪስቲክሶች የሆነ ላይፍ ኮመን ካራክተሪስቲክስ የሚባሉ ምን ናቸው? ኒውትሪሽን፣ ሪስፓይሬሽን፣ ኤክስክሬሽን፣ ግሮዝ፣ ኢሪቴቢሊቲ፣ ሙቭመንት ኤንድ ሪፕሮዳክሽን ናቸው ማለት ነው። ስለዚህ እነዚህን ማወቅ መቻል አለብን ማለት ነው። ኔክስት ሴል ስትራክቸር ኤንድ ፋንክሽን። አሁን የሴል ስትራክቸር እና እያንዳንዱ ስትራክቸር ደግሞ ፋንክሽኑ ምንድን ነው ወደሚለው እንገባለን ማለት ነው። There are some basic similarity between all cells, animal and plant alike. እንግዲህ ተመልከቱ፣ የአኒማልስም ይሁን የፕላንትም ቤዚክ ሲሚላሪቲ አለ በሁሉም ሴሎች መካከል። For example, almost all cells have a nucleus, cell membrane, mitochondria, ribosome, endoplasmic reticulum, and cytoplasm. Look, አሁን እነዚህ ኒውክለስ ብትሉ አኒማል ሴል አለ፣ ፕላንት ሴልም ላይ አለ፣ ሴል ሜምብሬን ሁለቱም ላይ አለ፣ ማይቶኮንድሪያ፣ ራይቦዘም፣ ኢንዶፕላዝሚክ ሪቲኩለም፣ ሳይቶፕላዝም እነዚህ በሙሉ ሁለቱም ላይ ያሉ ናቸው። ነገር ግን አንዳንድ ኦርጋኔሎች ወይም ስትራክቸሮች አኒማል ሴል ላይ ብቻ ሲገኙ ፕላንት ላይ የማይገኙ አሉ። ፕላንት ላይ የሚገኙ ደግሞ አኒማልስ ላይ የማይገኙ አሉ ማለት ነው። Other features are often seen in plant cell, particularly from a green part of the plant, but not in animal cell ይለናል። This has led scientists to develop a picture of the basic structure of an unspecialized animal cell and an unspecialized green plant cell. እዚህ ጋር ያለው ነገር እንግዲህ ሁለቱ የየራሳቸው የሆነ አንዱ ላይ የሌለ አንደኛው ላይ ግን ያለ ነገር እንዳለ ነው የሚያመላክተው። Although there are not many cells which are quite this simple, the idea of unspecialized animals and plant cell gives us a very useful base pointers with which to compare others more specialized cells ይለናል። እንግዲህ አሁን እነዚህ አንዳንድ ስትራክቸሮች አኒማል ሴል ላይ መኖራቸው እና ሌሎች ደግሞ ፕላንት ላይ አለመኖራቸው ወይም ፕላንት ላይ ያሉ አኒማል ላይ አለመኖራቸው ሁለቱን ኮምፔር እንድናደርግ ይረዱናል ማለት ነው። ኦኬ፣ የአኒማል ሴል እና የፕላንት ሴል በምን ይለያሉ የሚለውን ነገር እንድናጠና ያግዙናል ማለት ነው። Structures and functions in unspecialized animal cell. All cells have some features in common and we can see them clearly in a typical unspecialized animal cell, like the one on the inside of your cheek.
They contain a small unit called organelles. Many of these organelles contain enzymes and chemicals to carry out a specialized job within the cell. አሁን እዚህ ጋር እንግዲህ unspecialized animal cell እና specialized animal cell የምንለው ልዩነቱ ምንድነው? unspecialized ሆነ ማለት ራሱን ችሎ ስፔሲፊክ የሆነ ስራ መስራት የማይችል ከሌሎች ጋር ተባብሮ ብቻ ሊሰራ የሚችል ከሆነ unspecialized እንለዋለን። ስፔሻላይዝድ የምንለው ደግሞ ራሱን የቻለ ስራ መስራት የሚችል ሴል ከሆነ ነው ማለት ነው። እዚህ ጋር እንድንረዳው የሚገባው ነገር በጋራ የአኒማልስም የፕላንትም የራሳቸው የሆነ ኮመን ኦርጋኔሎች አሉ። ያ ማለት ተመሳሳይ። በሌላ በኩል ደግሞ አኒማል ላይ ብቻ የሚገኝ ፕላንት ላይ የሌለ፣ ፕላንት ላይ ብቻ የሚገኝ አኒማል ላይ የሌለ ሴል ፓርት ወይም ኦርጋኔል እንዳለ ልንረዳ ይገባል ማለት ነው። እዚህ ጋር እንግዲህ የመጀመሪያው ምንድነው? ኒኩለስ ይለናል። ኒኩለስ ምንድነው? The nucleus controls all the activities of the cell. It also contains the instruction for making a new cell or new organisms in the form of long thread known as chromosome. Look, ኒኩለስ የሚባለው እንግዲህ ሙሉ ሴሉን የሚቆጣጠር ነው። አለቃ ነው ባጭሩ። ሙሉ ሴሉን የሚቆጣጠር ማለት ነው። የሴሉን አክቲቪቲ የሚቆጣጠር መሀል ላይ ነው የሚቀመጠው ብዙ ጊዜ። ከዛ በተጨማሪ ደግሞ ኢንስትራክሽኖችንም ይዟል። ያ ኢንስትራክሽን ምንድነው የሚያገለግለው? አዲስ ሴል ወይም አዲስ ህዋስ እንዲመረት ወይም እንዲሰራ ወይም ደግሞ አዲስ ኦርጋኒዝም እንዲሰራ። በምንድነው አዲስ ኦርጋኒዝም የሚሰራው ካላችሁ ክሮሞዘም በሚባል ትሬድ ነው። ይህ ክሮሞዘም እንግዲህ እዚህ ጋር በዋናነት 10ኛ ክፍል ላይ ነው ያለ ይለናል። እዚህ ጋር ተመልከቱ። This is a genetic material. You will find out more about in grade 10 ይለናል። 10ኛ ክፍል ባዮሎጂ ላይ ያለ ነገር ነው። ክሮሞዘም ማለት እንግዲህ የዘር ማቴሪያልን የያዘ ነው። የዘር ማቴሪያል ማለት ወይም ጄኔቲክ ማቴሪያልን የያዘ ነው። ዘር እንዲቀጥል የሚያደርግ ነው። ለምሳሌ እኛ ሰዎችን ብንወስድ ክሮሞዘም አለን። XY ክሮሞዘም የሚባል ክሮሞዘም አለን። በዋናነት 46 ወይም 23 ፔር ኦፍ ክሮሞዘምስ አሉን ማለት ነው። ኦኬ፣ ስለዚህ ስለ ክሮሞዘም ኢንዲቴል 10ኛ ክፍል አለ። በዋናነት እንግዲህ ይህ ክሮሞዘም የሚታዘዘው በኒኩለስ እንደሆነ ነው እዚህ ጋር ልናውቅ የሚገባ ማለት ነው። ሌላውን ዲቴል 10ኛ ክፍል ላይ የምናየው ነው የሚሆነው። Next, the cytoplasm is a liquid gel in which most of the chemical reaction needed for the life takes place. አይታችኋል። ሳይቶፕላዝም የሚባል እንግዲህ ሊኩዊድ ጀል ነው ይለናል። አብዛኞቹ ለህይወት አስፈላጊ የሚባሉ ኬሚካል ሪያክሽኖች የሚካሄዱበት ቦታ ነው which is known as cytoplasm እንለዋለን ማለት ነው። About 70% of the cytoplasm of the cell is actually water. Okay? እዚህ ላይ እንግዲህ ሊኩዊድ ጄል ነው ብለን ነበር መጀመሪያ ላይ። ስለዚህ ሊኩዊድ ነው ማለት 70% የሚሆነው የሳይቶፕላዝም ክፍል አብዛኛው ውሃ ነው። ውሃማ ክፍል ነው። እንግዲህ እዚህ ውሃማ ክፍል ላይ ነው አስፈላጊ የሚባሉ ኬሚካል ሪያክሽኖች የሚካሄዱት ማለት ነው። ለሴሉ አስፈላጊ የሚባሉ ኬሚካል ሪያክሽኖች የሚካሄዱበት ቦታ ሳይቶፕላዝም ነው ብለናል። The cytoplasm contains all the other organelles of the cell where most of the chemical reaction takes place. እንግዲህ ሳይቶፕላዝም ሌሎች ኦርጋኔሎችንም የሚይዝ ነው ማለት ነው። ኬሚካል ሪያክሽን የሚካሄድበት ቦታም ነው ማለት ነው። ከዛ በተጨማሪ ማለት ነው አብዛኛው በፈሳሽ የተሞላ ነው። 70% የሚሆነው ውሃማ ክፍል ነው ይለናል ማለት ነው። ኔክስት የምናገኘው ደግሞ the cell membrane ነው። Forms a barrier like a very thin skin around the outside of the cell. እንግዲህ የሴሉ ዙሪያ ክፍል የተከበበው ሴል ሜምብሬን በሚባል ኦርጋኔል ነው። The membrane controls the passage of substances such as carbon dioxide, oxygen and water in and out of the cell. ያ ማለት ልክ እንደ መግቢያ መውጫ ነው የሚያገለግለው ማለት ነው ይሄ ሜምብሬን። ኦኬ፣ ለምሳሌ ካርቦን ዳይኦክሳይድ፣ ኦክሲጅን፣ ዋተር ኦኬ ወደ ሴሉ እንዲገቡ እንዲወጡ የሚፈቅድ ኦርጋኔል ነው ማለት ነው። Because it lets some substance through but not others, it's known as selective permeable ይባላል ማለት ነው። selective permeable ማለት እንግዲህ አስፈላጊ የሆኑትን ብቻ እንዲገቡ ወይም እንዲወጡ ያደርጋል። መውጣት የሌለባቸውን ወይም መግባት የሌለባቸውን ደግሞ
ይከለክላል ማለት ነው። ስለዚህ ሴሌክቲቭ ነው። ሌላኛው ደግሞ ማይቶኮንድሪያ ነው። ማይቶኮንድሪያ ሲንጉላር ፎርሙ ማይቶኮንድሪያል ይባላል። ማይቶኮንድሪያል which is known as the powerhouse of the cell ይባላል። powerhouse of the cell. They carry out most of the reactions of respiration, whereby energy is released from the food in the form your cell can use. እንግዲህ ኢነርጂ ፕሮዲዩስ የሚደረገው ባጭሩ ማይቶኮንድሪያ ነው ማለት ነው። እንደሚላችሁ እንግዲህ the powerhouse of the cell ነው። ያ ማለት ኢነርጂ ምን የሚልበት የሚገኝበት ወይም ባጭሩ most of the reaction of respiration takes place የሚያደርግበት ነው። ያ ማለት ኢነርጂ የሚመረትበት ቦታ ነው ማለት ነው። Whenever cell need a lot of energy, such as muscle cells and secreting cell, you will see a lot of mitochondria. ስለዚህ ባጭሩ ማይቶኮንድሪያ ፓወር ሃውስ ኦፍ ዘ ሴል ነው። ኢነርጂ ፕሮዲዩስ የሚደረግበት ቦታ ነው ወይም ኦርጋኔል ነው እንላለን ማለት ነው። ኔክስት የምናገኘው ደግሞ the endoplasmic reticulum ነው. is a three-dimensional structure of a tube that spreads right through the cytoplasm. It links the nucleus with the cell membrane. እንግዲህ endoplasmic reticulum 3-dimensional ባለ 3-dimensional ሲስተም ነው። አገልግሎቱ ምንድነው? ኒውክለሱን ከሳይቶፕላዝም ጋር ኒውክለሱን ከሴል ሜምብሬን ጋር ማገናኘት ወይም ሊንክ ማድረግ ነው። የሚገኘው ብዙ ጊዜ ከሳይቶፕላዝም በቀኝ በኩል የሚገኝ ትሬድ ነው ይለናል ወይም ስፕሬድድ የሆነ ክፍል ነው ይለናል ማለት ነው። ቀጥሎ የምናገኘው ደግሞ ራይቦዘም ነው። Ribosomes are found on the endoplasmic reticulum in your cell. ኦኬ በእኛ ሴል ላይ ስፔሻሊ endoplasmic reticulum ውስጥ የሚገኝ ነው ራይቦዘም ማለት። ኦኬ they are vital for protein synthesis, the process by which your body makes all the enzyme that control the reaction of your cell. ኦኬ ስለዚህ ራይቦዘም ምንድነው ከተባለ endoplasmic reticulum ላይ የሚገኝ አገልግሎቱ ፕሮቲንን ለማምረት ወይም ፕሮቲን ሲንተሳይዝ ለማድረግ የሚያገለግል ነው ይለናል ማለት ነው። ለምሳሌ ፕሮቲን ስንል ጥፍራችን ፕሮቲን ነው ባይዘወይ ፕሮቲን ነው፣ ፀጉራችን ፕሮቲን ነው። ስለዚህ እነሱን ነገሮች ለማምረት ሪስፖንሲቢሊቲ የሚወስደው ኦርጋኔል ወይም የሴል ክፍል ራይቦዘምስ ይባላል ማለት ነው። ከዛ በተጨማሪ ኢንዛይሞችን ለማምረት ይጠቅመናል ማለት ነው ራይቦዘም። እዚህ ጋር የምታዩት ሰም ፓርት ኦፍ ሴል ነው፣ የሴል ፓርቶች። የመጀመሪያው እዚህ ላይ ማይቶኮንድሪያ ማለት ይሄ ነው። ሴል ሜምብሬን ማለት እንግዲህ የሴል ውጨኛው ክፍል ነው። ኦኬ ውጨኛው ክፍል ሴል ሜምብሬን ይባላል። መሃል ላይ የምናገኘው ደግሞ ኒኩለስ ነው። ኒኩለስ እንግዲህ የሴሎችን ኦል አክቲቪቲ የሚቆጣጠር ነው ብለናል። ሳይቶፕላዝም ማለት ደግሞ ውስጥ ላይ ያለው ሰፊው ክፍል ሊኩዊድ ጄል ያልነው ወይም አብዛኛው 70% የሚሆነው በውሃማ ክፍል የተሞላ which is called cytoplasm ይባላል ብለናል ማለት ነው። ማይቶኮንድሪያ ደግሞ the powerhouse of the cell ነው ብለናል። ኤነርጂ ፕሮዲዩስ የሚደረግበት ክፍል እንደሆነ አይተናል ማለት ነው። እዚህ ጋር ይሄ የምናየው ስዕል ደግሞ ሂውማን ቼክ ሴል ነው ወይም የሰው ልጅ የጉንጭ ላይ የሚገኝ ሴል በማይክሮስኮፕ ሲታይ እንደዛ አይነት ስትራክቸር ይኖረዋል ማለት ነው። ሌላኛው ደግሞ የምናገኘው ፖይንት ምንድነው? why do cell have organelles? እንግዲህ ሴሎች ኦርጋኔል አላቸው። ያ ማለት የሴል ክፍል ማለት ነው። እነሱ መኖራቸው ለምን አስፈለገ? all of the process of life takes place within a single cell. Imagine 100 mixed reaction going on a laboratory test tube, chemical chaos, and probably a few explosion would be the result, but this is a level of chemical activity going on cells at any one time ይለናል ማለት ነው። እዚህ ጋር እንግዲህ ያለው ዝርዝር ምንድነው? ሴል ላይ ኦርጋናይል መኖራቸውን ለማስረዳት ነው። እዚህ ላብራቶሪ ኬሚካል ሪአክሽን ቢካሄድ ምናምን እያለ የሚያወራን ማለት ነው። የሆነ ላብራቶሪ ለምሳሌ በርከት ያለ ኬሚካል ሪአክሽን ቢካሄድ ይለናል እዚህ ጋር። አሁን ይህን ያመጣው ለምንድን ነው? ለምሳሌ አንድ ሴል ላይ ያለውን አክቲቪቲ
ከኬሚካል ሪያክሽን ጋር እያገናኘልን ነው። ለምሳሌ ምን ይለናል? ሴል ኬሚስትሪ works because each reaction is controlled by an enzyme። እንግዲህ በሴል ኬሚስትሪ ማለት ሴል ውስጥ የሚካሄድ ኬሚካል ሪያክሽን ነው። ኮንትሮል የሚደረገው በኤንዛይም ነው። ኤንዛይም ምንድነው? ፕሮቲን designed to control the rate of a very specific reaction and ensure that it takes place without becoming mixed up with any other reaction። እንግዲህ ከሌላ ኬሚካል ሪያክሽን ጋር ሳይደባለቅ ራሱን የቻለ ኬሚካል ሪያክሽን ሊካሄድ የሚያደርግ ነው እንግዲህ ኤንዛይም ማለት። ኦኬ ኤንዛይም እንግዲህ በዋናነት ራይቦዞም በሚባለው ኦርጋኔል ነው የሚታዘዘው። ያ ማለት እንግዲህ ፕሮቲን ሲንተሳይዝ የሚያደርግ ክፍል ነው። What is more, the enzyme involved in different chemical process are usually found in different parts of the cell. So, for example, most of the enzymes controlling the reaction of respiration are found in mitochondria. The enzyme controlling reaction of photosynthesis are found in the chloroplast. And the enzyme involved in the protein synthesis are found on the process of ribosome. Thus, cell compartment or organelles help to keep your cell chemistry well under control. ስለዚህ በርካታ የሆኑ ኦርጋኔሎች መኖራቸው ጠቀሜታው ምንድነው አለ? ኬሚካል ሪያክሽኖችን በቀላሉ ኮንትሮል ለማድረግ ይረዳ ዘንድ ነው ይለናል ማለት ነው። ስለዚህ that is the reason why different organelles are available in a cell. The next one is the structure and function in unspecialized plant cell. Okay? ስለዚህ ቅድም ስናይ የቆየነው ምንድን ነበር? እዚህ ላይ የነበረን ቶፒክ አንስፔሻላይዝድ አኒማል ሴል ነበር ስናይ የነበረው። አሁን ደግሞ አንስፔሻላይዝድ የሆነ ፕላንት ሴልን እናያለን ማለት ነው። Plants are very different from animals. They do not move through a whole body about and they make their own food by photosynthesis. So whereas plants can have all the feature of a typical animal cell like nucleus, cell membrane, cytoplasm, mitochondria, endoplasmic reticulum, and ribosome. They also have a structure that needed for their very different way of life ይለናል። እዚህ ጋር ምንድነው እንግዲህ አኒማል እና ፕላንት ሴል በጣም የተለያዩ እንደሆኑ ይነግረናል። ያ ማለት ለምሳሌ ፕላንቶች አኒማልሶች ከቦታ ቦታ የመንቀሳቀስ ቴንዳንስ ያላቸው whereas ፕላንቶች ደግሞ ሙቭ የሚያደርጉት ቨርቲካሊ በግሮዛቸው ነው ብለናል ቀደም ላይ። ከዛ በተጨማሪ አኒማልሶች የራሳቸውን የሆነ ምግብ ማዘጋጀት አይችሉም። ፕላንቶች ፎቶሲንቴሲስ የሚባለውን ፕሮሰስ በመጠቀም ምግባቸውን ማዘጋጀት እንደሚችሉ ይነግረናል። ከዛ በተጨማሪ ደግሞ ኮመን የሚባል ኦርጋኔል እንዳላቸው ለምሳሌ ኒኩለስ አለን፣ ሴል ሜምብሬን፣ ሳይቶፕላዝም፣ ማይቶኮንድሪያ፣ ኤንዶፕላዝሚክ ሬቲኩለም እና ራይቦዝም እነዚህ ኮመን የሚባሉ ኦርጋኔሎች እንደሆኑ ይነግረናል። ከዛ በተጨማሪ ግን ሴል ፕላንት ሴል ብቻ ያለው አኒማል ሴል ላይ የማይገኝ ስትራክቸር አለ። ለምሳሌ ሴል ወልን መውሰድ ይቻላል። ሴል ወል is made up of mainly of a carbohydrate called cellulose which strengthen that cells and given support። እንግዲህ የሴልን ስትሬንግዝ የሚሰጥ ከዛ በተጨማሪ ሳፖርት እንደ ሳፖርትነት የሚያገለግል የፕላንት ሴል ክፍል ነው ሴል ወል ማለት። is found outside of the cell membrane. The cell wall structure contains a large hole, so a substance can move freely through it in either direction. It is freely permeable ይለናል። ያ ማለት እንግዲህ ሴል ዌል ከሴል ሜምብሬን ውጭ የሚገኝ ስትሬንግዝ የሚሰጥ ሳፖርት የሚሆን የፕላንት ሴል ክፍል ነው። ሴሌክቲቭ ፐርሜብል ሳይሆን ፍሪሊ ፐርሜብል ነው። ያ ማለት ለምሳሌ ዋተር ሊሆን ይችላል፣ ካርቦን ዳይኦክሳይድ ሊሆን ይችላል፣ ኦክሲጅን ሊሆን ይችላል። እንደፈለገ እንዲወጣ እንዲገባ የሚያደርግ ነው። ግን እንደፈለገ እንዲወጣ እንዲገባ ካደረገ በኋላ ሴል ሜምብሬን ምን ያደርጋል? ሴሌክቲቭ ስለሆነ የሚያስፈልገውን ሴሌክት አድርጎ ያስገባል፣ የሚያስፈልገውን ሴሌክት አድርጎ ያስወጣል ማለት ነው። So many plant cells also have other features. ለምሳሌ chloroplasts are found in all of the green plants of the plant.
the green part of the plant. They contain a green pigment called chlorophyll, which gives the plant its color. እንግዲህ ክሎሮፕላስት ማለት ክሎሮፊል የሚባል ግሪን ፒግመንትን የያዘ እንዲሁም ፕላንቶች አረንጓዴ የሆነ ከለር እንዲኖራቸው የሚያደርግ ስትራክቸር ነው ወይም ፕላንት ሴል ስትራክቸር ነው ማለት ነው ክሎሮፕላስት። as a result a chlorophyll they can absorb energy from the light to make a food by a process known as photosynthesis. እንግዲህ ክሎሮፕላስት ክሎሮፊል የሚባል ግሪን ፒግመንት ስላለው የግሪን ፒግመንት ደግሞ ኢነርጂን ከፀሐይ አብዞርብ በማድረግ ፕላንቶች የራሳቸው የሆነ ምግብ እንዲያዘጋጁ የሚረዳ የሴል ክፍል ነው ማለት ነው። ከዛ በተጨማሪ ደግሞ ፐርማነንት የሆነ ቫኪዩል አለው። ፐርማነንት የሆነ ቫኪዩል ማለት እዚህ ላይ ተመልከቱት። ይህ መሃል ላይ ያለው ፐርማነንት ቫኪዩል ይባላል። ውጨኛው ክፍል የምታዩት ሴል ዌል ነው። ኦኬ ይሄ በዚህ የውጨኛው ፓርት ከዛ ቀጥሎ የምናገኘው ደግሞ ሴል ሜምብሬን ነው ማለት ነው። ዜን ይህ ፐርማነንት ቫኪዩል ምንድነው የሚያደርገው? is a space in a cytoplasm filled with a cell sap and a liquid containing sugar, mineral, ions and other chemicals dissolved in water. የቫኪዩሉ እንግዲህ በምንድን ነው የተሞላው? ሳይቶፕላዝም ውስጥ የሚገኝ ነው። በዋናነት liquid containing sugar, mineral, ions and other chemical dissolved in water እነዚህ ነገሮች የያዘ ነው ማለት ነው። ሶ ፕላንት እና አኒማል እንግዲህ በስትራክቸራቸው ውስጥ ላይ በያዙት ኦርጋናይል ይለያያሉ ማለት ነው። እዚህ ላይ እንደምታዩት ስትራክቸሩ የሆነ ሬክታንጉላር የሆነ ቅርጽ አለው ማለት ነው የፕላንቶች። የአኒማልሶችን ደግሞ ስናይ የሆነ ሰርኩላር የሆነ ቅርጽ ነው የሚኖረው ማለት ነው። ስለዚህ ልዩነቱን በዚህ ዋይ መውሰድ ትችላላችሁ ማለት ነው። ሌላው ቶፒካችን ደግሞ ሴል ስፔሻላይዜሽን ኢን ሂውማንስ የሚል ቶፒክ ይሆናል ማለት ነው። ሴል ስፔሻላይዜሽን ኢን ሂውማን ያ ማለት በሰዎች ላይ ያለ ሴል ምን እንደሚመስል የምናይበት ክፍል ነው ማለት ነው። እንግዲህ እዚህ ላይ ስፔሻላይዝድ እና አንስፔሻላይዝድ የሚባሉ ሴሉ ሁለቱ ልዩነቱ ምንድነው ብያቸዋለሁ። ሴሉ ስፔሻላይዝድ ከሆነ ስፔሲፊክ የሆነ ወይም ፓርቲኩላር የሆነ ፋንክሽንን መስራት ይችላል ወይም ፋንክሽኔብል ነው። ነገር ግን አንስፔሻላይዝድ ከሆነ ራሱን የቻለ ስራ ወይም ራሱን ችሎ ስራ መስራት የማይችል ሴል እንደሆነ ልታውቁ ይገባል ማለት ነው። so looking at the structure of simple unspecialized cell gives us a good basic understanding of how cell works. But in a multicellular organism like human being, most cells become specialized. That is, they are adapted to carry out a particular function in your body. Okay, ስለዚህ ስፔሻላይዝድ ሴል ሆነ ማለት ነው ፓርቲኩላር የሆነ ፋንክሽን መስራት የሚችል የሴል አይነት እንደሆነ ይነግረናል ማለት ነው። when an egg or sperm cell combined to form an embryo, a single cell is formed. okay እዚህ ጋር አሁን ኤግ ሴል እና ስፐርም ሴል አለ። በአንድ ላይ ኮምባይንድ ሲደረጉ ኤምብሪዮ ወይም ጽንስ ይፈጠራል። ጽንስ ራሱን የቻለ ሌላ ሲንግል ሴል ነው። ስፐርም ሴል ራሱን የቻለ ሴል ነው። ኤግ ሴል ራሱን የቻለ ሴል ነው። ስለዚህ ስፔሻላይዝድ ነው፣ ስራቸውን እየሰሩ ነው ማለት ነው ሁለቱ። so this cell divides many times. ይሄው እንግዲህ ሴል ዲቪዥን 10ኛ ክፍል ያለ ነገር ነው። to form a mass of similar undifferentiated cell. Each of the cells is known as embryonic stem cell ይባላሉ። embryonic stem cell carry all of the genetic information of the individual. ያ ማለት እንግዲህ each of ስንል ኤግ ሴልም ስፐርም ሴልም ምን ይባላሉ? ኤምብሪዮኒክ ስቴም ሴልስ ይባላሉ። ስፔሻሊ ዲቫይድ የተደረጉት አንድ ላይ ከተገናኙ በኋላ መኒ ታይምስ ዲቫይድ ይሆናሉ ይለናል። ሰው ሁሎችም ምን ይዘዋል? ጄኔቲክ የሆነ ኢንፎርሜሽን ይዘዋል ስለ ኢንዲቪዥዋሉ ማለት ማን ነው? ኤምብሪዮ ማለት ነው። ስለ ኤምብሪዮ ጄኔቲክ የሆነ ኢንፎርሜሽን ይዘው ይንቀሳቀሳሉ ማለት ነው። እንግዲህ እነዚህ ኤምብሪዮ ስቴም ሴል የሚባሉት ማለት ነው። As the embryo develops, the cell becomes differentiated. They specialize to carry out a particular function. For example, some cells differentiate to become a red blood cell and carry oxygen.
ኦኬ አሁን እንግዲህ ዲፈረንሺየት ስንል ልክ ስፔሻላይዝድ ያደረገ እንደማለት ነው ባጭሩ። ለምሳሌ ሬድ ብለድ ሴልን ብትወስዱ ሬድ ብለድ ሴል ስራው ኦክሲጅንን ኬሪ ማድረግ ወይም መሸከም ነው። ስለዚህ ፋንክሽኔብል ነው ወይም ስራውን እየሰራ ነው ማለት ነው። some becomes a muscle cell and others become neurons or nerve cells ኦኬ ስለዚህ መስል ሴል ሲል ለሞሽን ወይም ለእንቅስቃሴ የእንቅስቃሴን ስራ የሚሰራ የሴል ክፍል እንደማለት ነው። ኒውሮን ወይም ነርቭ ሴል ሲል ደግሞ ነርቭ ኢምፐልስ ወይም ሜሴጆችን ከአንድ ቦታ ወደ አንድ ቦታ የሚያመላለስ ስራ የሚሰራ ማለት ነው። This differentiation takes place as some of the genetic material or gene in the nucleus of the cell is switched on and others are switched off. Scientists are still not quite sure what causes the change takes place, but it seems to be at least particular down to the position of the cell in the embryo itself ይለናል ማለት ነው። እዚህ ላይ እንግዲህ switch off እና switch on የሚሆን የኒኩለስ ሴል ክፍል አለ ይለናል። ይህን ሳይንቲስቶች ብዙ ጊዜ አልተረዱትም የሚል ነገር አስቀምጧል ማለት ነው። The specialized cell which forms as a cell differentiate are often grouped together to form a tissue. ኦኬ ስለዚህ ኦርጋኔሎች ባንድ ላይ ሆነው ሴልን ፎርም ካረጉ ሴሎች ደግሞ ባንድ ላይ ሆነው ቲሹ የሚባለውን ወይም ህዋስ ክርታስ ይለዋል እሱን ፎርም ያደርጋሉ ማለት ነው። ለምሳሌ for example in human connective tissue join bits of the body together while nerve tissue carry information around the body and muscle tissue contract to the body contract to move the body about ይለናል። ስለዚህ connective tissue ምን የሚያደርግ ነው? join bits nerve tissue carry information around the body muscle tissue ደግሞ contract to move or relax ሊሆን ይችላል። ኦኬ ስለዚህ እሱን ስራ ይሰራሉ። ከዛ በፊት እዚህ ጋር የተቀመጡ ነገሮች አሉ። ይሄ እንግዲህ A and B እዚህ ኢሜጅ ላይ ተመልከቱት። within an organ like the pancreas at least two very different tissue can be seen. The cell in each type tissue are specialized to make a very different chemical products and so they take up stain differently within allow them to be seen. እንግዲህ ፓንክሪያስ ነው ይሄ። ፓንክሪያስ ላይ ሁለት ስፔሻላይዝድ ያደረጉ ሴሎች ይታያሉ ቲሹዎች ይታያሉ ይለናል። tissue is a collection of cells ብለናል እዚህ ጋር። so A ላይ የሚታየው ምንድነው? the cells that are stained pink makes hormones that help to control the sugar levels in the blood. ኦኬ sugar levelን ኮንትሮል የሚያደርግ ሆርሞን ነው A ላይ የሚታየው። B ላይ የሚታየን ደግሞ the cells that are stained red make enzymes needed to digest the food in the gut. አንጀት ላይ እንግዲህ ምግብን ዳይጀስት ለማድረግ የሚያገለግል ኢንዛይም አለ። ኦኬ ስለዚህ ይህን ኢንዛይም ምን ማድረግ ነው? ሜክ ማድረግ ነው ስራው ማለት ነው። ቢ ላይ የሚገኘው ማለት ነው ምግብን ዳይጀስት ለማድረግ በገት የሚባለው ወይም አንጀት የሚባለው ክፍል ላይ ማለት ነው። ስለዚህ ሁለቱ ፓርቶች ፓንክሪያስ ላይ የሚገኙት እነዚህ ናቸው ማለት ነው። ሌላው እዚህ ጋር ሴል አለ። a collection of cell ቲሹ ይፈጥርልናል። ለምሳሌ ላንግ ነው እዚህ ላይ ያሳየን ያለ ላንግ ቲሹ ደግሞ ቱጌዘር ሆነው ወይም ባንድ ላይ ሆነው ኦርጋን ይፈጥሩልናል። ያም ላንግ ይባላል ወይም ምንድነው የሚባለው? ላንግ ማለት ሳምባ የምንለው ማለት ነው ባጭሩ ሳምባ። ከዛ በኋላ ኦርጋን ሲስተም ይፈጥራል። ኦርጋኖች ባንድ ላይ ኦርጋን ሲስተም ለምሳሌ ሪስፓራቶሪ ሲስተም ወይም ስርዓተ ትንፈሳ ማለት ነው። ከዛ የተለያዩ ኦርጋን ሲስተሞች ባንድ ላይ ኦርጋኒዝም የሚለውን ነገር ይፈጥራሉ ማለት ነው። ስለዚህ ይሄም ቦዲ ዩት እዚህ ጋር የኦርጋን ሲስተሞች ስብስብ ነው ማለት ነው እዚህ ጋር። ስለዚህ ከትንሽዬ ሴል ጀምሮ እስከ ቦዲ ወይም እስከ ኦርጋኒዝሙ ድረስ ያለው አሬንጅመንት ይሄን ይመስላል ማለት ነው። so እዚህ ጋር ምን ይለናል? in many living organisms including people there are another level of organization. Several different tissue work together to do different jobs and form organ. ኦኬ ቅድም ላይ ያለው ማለት ነው እንግዲህ ሴሎች ባንድ ላይ ቲሹን ይፈጥራሉ። ቲሹ ባንድ ላይ ደግሞ ኦርጋን ይፈጥራል። ኦርጋን ለምሳሌ ሀርት አለ፣ ኪድኒ አለ፣ ላንግ አለ።
In turn, different organs are combined in organ system to carry out major functions in the body, such as the transportation, the blood, or reproduction. ስለዚህ የተለያዩ ኦርጋኖች ደግሞ በአንድ ላይ ሆነው ምን ይፈጥራሉ? የሆነ ሲስተምን ይፈጥራሉ። ያ ሲስተምን ይባላል ኦርጋን ሲስተም እንለዋለን። ለምሳሌ ካርዲዮቫስኩላር ሲስተም፣ ያ ማለት ሃርት፣ ላንግ፣ ብለድ ቨዝል በአንድ ላይ ሆነው ካርዲዮቫስኩላር ሲስተም የስርዓተ የደም ዝውውር እንለው ማለት ነው። እሱን ነገር በአንድ ላይ ሲስተም እንለዋለን። ሲስተም በአንድ ላይ ሆኖ ደግሞ ኦርጋኒዝምን መፍጠር ይችላል ማለት ነው። ስለዚህ በዛው እንድትረዱ ትፈልጋለሁ ማለት ነው። ሌላው ደግሞ ስፔሻላይዝድ ሴል የሚል ኮንሰፕት አለን እዚህ ጋር። When cells become specialized to carry out one main function as a part of tissue or organ, their structure is often very different to that of typical plant or animal cell. Okay? እንግዲህ የሆነ ቲሹ ወይም ኦርጋን ስትራክቸር ከአኒማል ወይም ከፕላንት ሴል እንደሚለይ ነው የሚናገረው። The structure is modified or adapted to suit a very specialized job the cell is doing. For example, cells that use a lot of energy have many mitochondria. እንግዲህ በጣም ብዛት ያለው ኢነርጂ የሚያስፈልገው ከሆነ ያ ሴል many ማይቶኮንድሪያዎች አሉት ማለት ነው ወይም ያስፈልጉታል። Whereas cells that are important for diffusion will have a large surface area, and cells that produce a lot of proteins have many ribosome as well as mitochondria. ስለዚህ ልክ እንደ ስራቸው ነው እዚህ ጋር የተቀመጡት። የሆነ ሴል እንደዚህ ማድረግ ካለበት ይሄ ያስፈልገዋል፣ እንደዚህ ማድረግ ካለበት ይሄ ያስፈልገዋል አይነት ነው። ኦኬ ለምሳሌ በጣም ብዛት ያለው ፕሮቲን የሚያስፈልገው ከሆነ ብዛት ያለው ራይቦዞም ያስፈልገዋል ማለት ነው። ከዛ በተጨማሪ ብዛት ያለው ማይቶኮንድሪያ ያስፈልገዋል እያለ ነው። So, by looking carefully at specialized cell, you can see how their structure is adapted to their function. Below there are some examples of the specialized cell you will find in human body. እንግዲህ human body ወይም እኛ ሰዎች ላይ የሚገኝ ስፔሻላይዝድ ያደረጉ ሴሎች አሉ። ለምሳሌ epithelial cell የመጀመሪያው ነው። epithelial cell. Sometimes the specialization is not to be very specialized. Epithelial cells play many very important roles in human body. They are usually arranged in a tissue of epithelial tissue. Okay? እንግዲህ epithelial cell ባንድ ላይ ሲሆኑ epithelial tissue ፎርም ያደርጋሉ። So, which are often only one cell thick ይለናል። thick, and they cover your internal and external surface. ስለዚህ epithelial cell የምንለው internal እና external ፓርትን ከቨር የሚያደርግልን የሴል አይነት ነው ማለት ነው። ሴሎች አንድ ላይ ደግሞ ሲሰባሰቡ epithelial tissue ፎርም ያደርጉልናል ማለት ነው። So, your skin is made up of epithelial cells, and your gut, your respiratory system, your reproductive system, and many other organ systems of your body are all lined with epithelial cells. Okay? epithelial የምንለው ልክ ቆዳ መሰል ነገር ከላይ የሚገኘው ስኪን ነው። ስኪን ላይ የሚገኘው ማለት ነው። So, epithelial cells are cells have many different functions, and their basic structure may be adapted to make them more efficient as their job. Many epithelial cells are there to protect the tissues underneath from damage or infection. Okay? ስለዚህ epithelial cell ምን ያደርጋሉ? ውስጥ ያሉ ቲሹዎችን ከአደጋ ወይም ከኢንፌክሽን ከበሽታ ይከላከሉናል ማለት ነው። ለምሳሌ ቆዳችን መውሰድ ይችላላችሁ። ቆዳችን አገልግሎቱ ውስጠኛው ክፍል እንዳይጎዳ ነው የሚያገለግለው ማለት ነው። So they have a very basic simple cell structure such as your skin. Okay? And epithelial cell often allow the diffusion of materials from one area of your body to another. Okay? Diffusion ማለት እንግዲህ the movement of substances in and out ነው። ወደ ውስጥና ወደ ውጭ መውጣቱን የሚከላከል ወይም የሚፈቅድ
እንደማለት ነው። ስለዚህ በአጠቃላይ ኤፒቴሊያል ቲሹ ምላጭ ላይ ሊገኝ ይችላል። ውጨኛው ፓርት ኦፍ አወር ቦዲ ሊገኝ ይችላል። ሪስፓይራቶሪ ሲስተም የሚባለው ፓርት ላይ ሊገኝ ይችላል። ሪፕሮዳክቲቭ ሲስተማችን ላይ ሊገኝ ይችላል። ኦኬ ስለዚህ በተለያዩ ቦታዎች ላይ ልናገኘው እንችላለን ማለት ነው። እንግዲህ ኤፒቴሊያል ቲሹን ማለት ነው በአጠቃላይ። ሌላው ደግሞ ሪፕሮዳክቲቭ ሴል ነው ወይም ኤግ ኤንድ ስፐርም የሚባሉ ናቸው። ሪፕሮዳክቲቭ ሴል የሚባሉት ማለት ነው። So the reproductive cell in your body are specialized to perform a very different functions when you reproduce. Okay? ስለዚህ ሪፕሮዲዩስ በሚደረግበት ጊዜ የተለያየ ፋንክሽን የሚሰሩ ናቸው። እንግዲህ እነዚህ ሪፕሮዳክቲቭ ሴል የሚባሉት ስፔሻሊ ዘ ኤግ ኤንድ ስፐርም ሴል የሚባሉት ማለት ነው። በዋናነት ስለ እነዚህ ጉዳይ ኢን ዲቴል ግሬድ 10 ላይ እንዳለ ይነግረናል። If you are female, your body contain ova or egg. ኤግ ሴል ፋውንድ ኢን ዮር ኦቫሪ። ስለዚህ ሴት ከሆነች ኦቫ ወይም ኤግ ይኖራታል ማለት ነው። ወንድ ከሆነ ደግሞ እንደሚኖረው ስፐርም ይኖረዋል ማለት ነው። Thus a female sex cells have only half of the number of chromosomes found in normal body. ያ ማለት half of ስል እንግዲህ 46 ክሮሞዞም ነው ያለው ወይም 23 pair of chromosome ነው ያለው። ሶ ሴቷ እንቁላል ላይ የሚገኘው 23ቱ ክሮሞዞም ነው። ወንዱ ስፐርም ላይ ደግሞ 23 ይሆናል። አንድ ላይ ተቀላቅሎ ነው ፉል 46 ክሮሞዞም የሚሆነው ማለት ነው። እንግዲህ ማዮሲስ እና ማይቶሲስ የሚባል ፕሮሰስ አለ። ማዮሲስ እና ማይቶሲስ 10ኛ ክፍል ያለው ኮንሰፕት ነው ወይም ስለ ሴል ዲቪዥን ነው የሚያወራው ማለት ነው። ወይም ባጭሩ ስለ ክሮሞዞም ስንማር 10ኛ ክፍል የሚኖር ቶፒክ ስለሆነ እዛ ጋር ዲቴል የምትማሩት ነው የሚሆነው ማለት ነው። ኤግ ሴልስ have a large nucleus containing genetic information from the woman. ኦኬ ኤግ ሴል እንግዲህ ምን ያዘው? ከሴትየዋ ወይም ከእንቁላሉ ባለቤት ጄኔቲክ ኢንፎርሜሽን ነው የሚይዘው። ለምሳሌ የሴትየዋን ጸባይ ሊሆን ይችላል፣ ቁመቷን ሊሆን ይችላል፣ ቀለሟን ሊሆን ይችላል። ኦኬ እንዳለ የሴትየቱን ቀለም ኮፒ አድርጎ ይዛል ማለት ነው ኤግ ሴል። ስለዚህ በ23 ክሮሞዞም ውስጥ እነሱ ነገሮች ናቸው ያሉ። ኦኬ ከዛ መካከል እንግዲህ ጾታን ዲተርማይን የሚያደርግ ክሮሞዞም አለ። ሌላ ባህሪያትን ደግሞ ዲተርማይን የሚያደርግ የክሮሞዞም አይነት አለ ማለት ነው። ስለዚህ እሱም 10ኛ ክፍል ዲቴል ያለ ነው የሚሆነው ማለት ነው። They have a protective outer coat to make sure only one sperm gets through to fertilize the egg. እዚህ ጋር እንግዲህ እንደምታዩት ይሄ እንቁላል ነው። ይሄ የምታዩት ትልቁ ነገር መሃል ላይ ላርጅ ኒኩለስ አለ። ስለዚህ ይሄ የምታዩት ውጨኛው ፕሮቴክቲቭ ፓርት ነው። ለኤጉ ፕሮቴክቲቭ ፓርት አገልግሎቱ ምንድነው? ዋን ስፐርም ሴል ብቻ እንዲያገኝ ሌላውን አቮይድ የሚያደርግ ወይም ሌላውን ሊያስወግድ የሚችል ፕሮቴክቲቭ ፓርት ነው ማለት ነው። ሶ ምን ይለናል እዚህ ጋር? In human this food stores in a quite small, but in animal such as birds it's very large. It forms the yolk of the egg ይለናል። እዚህ ጋር እንግዲህ ኤጉን ሊመግብ የሚችል ፉድ እንዳለ ነው እዚህ ጋር የሚናገረው ማለት ነው። ወይም ፉድ ስቶሬጅ ፓርት እንዳለ ይነግረናል ማለት ነው። እዚህ ላይ በዋናነት ሳይቶፕላዝም የሚባለው ክፍል ላይ እንዳለ ይነግረናል ማለት ነው። A small number of relatively large egg cells are released by the ovary over women's reproductive life. Okay, small number of relatively large egg cells are released by the ovary. እንግዲህ relatively large የሆነ egg cell ነው የሚመረተው ማለት ነው። እንግዲህ በአንድ ሴት ህይወት ላይፍ ውስጥ ማለት ነው። If you are male, አሁን ደግሞ ወንድ ከሆንክ ወይም ወደ ወንድ ጾታ ስንመጣ once you have gone through a puberty, your body will produce millions of male sex cells which is called sperm. Okay, ወንድ ከሆነ ደግሞ ስፐርም ሴልን ያፈርታል ማለት ነው። ልክ እንደ ኤግ ሴል ስፐርም ሴል ደግሞ የወንዱን ወይም የሰውየውን ጄኔቲክ ኢንፎርሜሽን ኮፒ አድርጎ ይዟል ማለት ነው። ሶ ክሮሞዞም ይዟል። ያ ማለት half of the chromosome 23 የሚሆኑ ክሮሞዞሞችን ይዟል ማለት ነው። እንግዲህ 23 ክሮሞዞም ይዞ ከሴቷ 23 ከያዘችው ክሮሞዞም እንቁላል ጋር ሲገናኝ ነው 46 ሆኖ
የሴትዮዋንና የሰውየውን ጄኔቲክ ኢንፎርሜሽን ይዞ አዲስ ኤምብሪዮ ክሬት የሚያደርግ ወይም የሚፈጠረው ማለት ነው። ኦኬ ስለዚህ እዚህ ጋር ያለው ነገር ተመሳሳይ ነው። ልክ ሴቷ ላይ ስናወራው የነበረው ነው። ከሴቷ የሚለየው የወንድ ስፐርም ሴል በጣም በሚሊየን የሚቆጠር ሴል እንደሆነ ነው የሚነግረን። ሚሊየን ስፐርም ሴሎች አሉ። ከነዛ መካከል አንዷ ብቻ እንደምታገለግል፣ አንዷ ብቻ ከእንቁላል ጋራ እንደምትገናኝና ኤምብሪዮን ፎርም እንደማያደርግ ወይ ፈርቲላይዜሽን እንደሚፈጠር ያወራናል ማለት ነው እዚህ ጋር። ኦኬ እንደምታዩት ስትራክቸሩ ይሄን ይመስላል። ስትራክቸሩ ከዚህ ይዞ እስከዚህ ድረስ የቴይል የሚመስለው ነገር ቴይል ይለዋል ወይም ፍላጀሊ የሚለዋል። ኦኬ እዚህ ጋር ኒኩለስ አለው። ኒኩለስ የያዘው አካባቢ ሄድ ይባላል። በቴይሉና በሄዱ መካከል ደግሞ ሚድ ፔስ የሚባል ነገር አለ። ከዛ በተጨማሪ እዚህ ላይ ማይቶኮንድሪያ አለ። ማይቶኮንድሪያ ቱ ሪሊዝ ኢነርጂ ፎር ሙቭመንት። እንግዲህ ማይቶኮንድሪያ ፓወር ሃውስ ኦፍ ዘ ሴል ነው ብለናል። ኢነርጂ ፕሮዲዩስ የሚደረግበት ቦታ ነው። ይህ ኢነርጂ ከሌለ ሙቭ ማድረግ አይችልም ማለት ነው የስፐርም ሴል። ስለዚህ እነዚህ ፓርቶች አሉት ማለት ነው። ሶ ሪፕሮዳክቲቭ ሴል በዋናነት እንግዲህ ኤግ ሴል እና ስፐርም ሴል የምንለው ነው ማለት ነው። ሶ ከሪፕሮዳክቲቭ ሴል ልትረዱት የምትችሉት ነገር ሁለት እንደሆኑ ኤግ ሴል እና ስፐርም ሴል። ኤግ ሴል 23 ክሮሞዞምን ይዞ ወይም የሴትዮዋን ጄኔቲክ ማቴሪያል ወይም ኢንፎርሜሽን ኮፒ አድርጎ ይቀመጣል። ስፐርም ሴልም የሰውየውን ጄኔቲክ ኢንፎርሜሽን ወይም ጄኔቲክ ማቴሪያል አጠቃላይ ኮፒ አድርጎ ይዛል። ከዛ ሁለቱ በአንድ ላይ 46 ይሆኑና ኤምብሪዮ ወይም ፈርቲላይዜሽን ይፈጠራል የሚለውን ነገር መያዝ ይጠበቅባቸዋል ማለት ነው። ሌላኛው ደግሞ የሂውማን ሴል ነርቭ ሴል ነው ወይም ኒውሮን ይባላል። ነርቭ ሴልስ ኦር ኒውሮንስ አር ፓርትስ ኦፍ ዘ ኮሚኒኬሽን ኤንድ ኮንትሮል ዘ ሲስተም ኦፍ ዮር ቦዲ። ኒውሮን የሚባለው እንግዲህ መልእክት ለማስተላለፍ ነው። ስፔሻሊ ከብሬናችን ተነስቶ ወደ ሌላው ቦዲ ወይም ከሌላው ቦዲ ተነስቶ ወደ ብሬናችን መልእክት የሚያስተላልፍ ሴል ነው። ኤሌክትሪካል ነርቭ ኢምፐልስ passes along them at a great speed carrying information from one part of your body to the other። እንግዲህ ከአንዱ የሰውነት ክፍላችን ወደ ሌላ ስፔሻሊ እንግዲህ ከሰውነታችን ወደ ብሬናችን ነው ብዙ ጊዜ መልእክት የሚተላለፈው ማለት ነው። ስለዚህ እሱን የሚያደርግ የሴል አይነት ነው ማለት ነው። So nerve cells have some clearly specialized feature that make this possible. Whatever the types of the nerve cell, they have a cell body containing the nucleus, dendrites that communicate with the neighboring nerve cell and nerve fiber, which is called axon, that can carry the nerve impulse long distance. ኦኬ እንግዲህ ደንድራይት እና አክሰን ልዩነቱ ምንድነው? እዚህ ጋር ስዕሉ ላይ ተመልከቱ። አሁን እዚህ ጋር ሴል በዲ አለን። የምታዩት ሴል በዲ ነው። እዚህ ጋር ጫፎች እንደምታዩቸው ደንድራይትስ ይባላሉ። ደንድራይት እነዚህ የሆነ ቅርንጫፍ የመሰሉ ነገሮች ማለት ነው። እዚህ ላይ ጭረጭረት ያላቸው ደንድራይት ይባላሉ። እዚህ ጋር የምታዩቸው ነገሮች። እዚህ ጋር ደግሞ አክሰን ይባላል። አክሰን እዚህ ጋር መስል ፋይበር አለ። መስል ፋይበር አክሰኑ እንደምታዩት አክሰን ሁለት አይነት አክሰን ሊኖር ይችላል። ማይሌትድ ሺዝ እና ነን ማይሌትድ ሺዝ የሚባል። ማይሌትድ ሺዝ ማለት ከቨር ያለው ወይም የሆነ በቅባታማ ነገር የተሸፈነ እና ያልተሸፈነ። እንደምታዩት ይሄ ከላይ የምታዩት አክሰኑን የሸፈነው ነገር ማይሊን ሺዝ ይባላል። ኦኬ የሸፈነው ፓርት ማለት ነው። ስለዚህ አክሰን ኢንፎርሜሽን ፎር ሎንግ ዲስታንስ ትራቨል እንዲሆን የሚያደርግ ነው። አሁን ከዚህ ተነስቶ እስከዚህ ድረስ እንሄደ። ደንድራይት የምንላቸው ደግሞ ከአንደኛው ነርቭ ሴል ወደ ሌላኛው ነርቭ ሴል መልእክት እንዲተላለፍ ኮኔክት የሚያደርጉ ነገሮች ናቸው ደንድራይትስ የሚባሉት ማለት ነው። ሶ እዚህ ጋር እንደሚለን እንግዲህ ደንድራይትስ ዛት ኮሚኒኬት ዊዝ ናይቦሪንግ ነርቭ ሴል። ናይቦሪንግ ማለት ጎረቤት ለሆኑ ወይም ቅርብ ለቅርብ ለሆኑ ኮኔክት ለማድረግ ነው የሚያገለግሉት ወይም ኮሚኒኬት ለማድረግ ነው የሚያገለግሉት። አክሰን ከሆነ ግን ምንድነው የሚለን? carry the nerve impulse long distance, ረጅም ዲስታንስ ይጓዛል ማለት ነው። So the nerve fibers are often covered by a protective myelin sheath that allows the nerve impulse to travel faster. Okay, myelin sheath ከሆነ
በጣም በፍጥነት እንዲጓዝ ያደርገዋል። ነገር ግን ነን ማይሌጅ ሽስት ከሆነ ደግሞ ስፒዱ ይቀንሳል ማለት ነው። ይህም 10ኛ ክፍል ኢን ዲቴል ያለ ነው ማለት ነው ስለ ነርቭ ሴል። ሌላኛው ደግሞ መስል ሴል ነው። መስል ሴል እንግዲህ ቅድም ላይ ስንዋራ እንደነበረው በዋናነት የሚያገለግለው ኮንትራክት ለማድረግ ነው። መስልን ኮንትራክት ለማድረግ ነው። ኮንትራክት በማድረግ ሞሽን እንዲኖር ለማድረግ ነው። your muscles are responsible for movement in your body. They are made up of a very specialized muscle cells or muscle fibers. These are very long, thin, elongated cells which can contract or relax. So contract እና ሪላክስ አለ ማለት ሞሽን አለ ማለት ነው። ስለዚህ ለሞሽን ሬስፖንሲብል የሚሆኑ ማለት ነው መስል ሴል የምንላቸው። When they are relaxed, they can be stretched, and when they are contract, they are strengthened powerful. The muscle cell contain two proteins, actin and myosin የሚባሉ ፕሮቲኖችን ይዟል ይለናል እንግዲህ መስል ሴል። Okay, and it is thus which enables the muscle cell to contract. ስለዚህ እነዚህ አሲን እና ማዮሲን የሚባሉ ነገሮች ወይም ፕሮቲኖች መስል ኮንትራክት እንዲያደርግ የሚያደርጉ ክፍሎች ናቸው ማለት ነው፣ ወይም ፕሮቲኖች ናቸው ማለት ነው። The most common muscle in the body is stretched, stretched or stripped muscle, and thus proteins are arranged so that the muscle cell looks stripped. And muscle cells also contain a lot of mitochondria which provide the energy for them to contract. ስለዚህ መስል ሴል ከፍተኛ የሆነ ማይቶኮንድሪያ ሊኖረው ይገባል። ምክንያቱም መስል ሴል እንግዲህ ኃላፊነቱ ኮንትራክሽን እና ሪላክሽን ወይም ለሞሽን ስለሆነ ኢነርጂ ያስፈልገዋል። ስለዚህ ኢነርጂ ለማግኘት ደግሞ ብዛት ያለው ማይቶኮንድሪያ ሊኖረው ይገባል ማለት ነው። The muscle cells are always found in a bundle and they all contact together. እንግዲህ እዚህ ጋር ያለው በሙሉ እንግዲህ ስለ መስል ሴል፣ ስለ ነርቭ ሴል፣ ስለ ሪፕሮዳክሽን ምናምን ያለው ነገር በሙሉ 10ኛ ክፍል ያለ ኮንሰፕት ነው እዚህ ጋር ምትወቅጭ ያደረገው ማለት ነው። ያው ስለ ሴል ማወቅ ስላለብን ማለት ነው። ስለዚህ all living cells carry out a characteristic function of life. so በአጠቃላይ እንግዲህ መስል ሴል ለሞሽን ሪስፖንሲብል የሆነ የሴል አይነት ነው ማለት ነው። ሶ ጋይስ እንግዲህ አጠቃላይ ስለ ሴል ይሄን ነበር የሚመስለው ማለት ነው፣ የሁለተኛው ክፍላችን ማለት ነው። በመጀመሪያው ክፍላችን ስለ ማይክሮስኮፕ ነበር ያየነው። አሁን በሁለተኛ ክፍላችን ደግሞ ስለ ሴል ምን እንደሚመስል፣ ሴል ቲዮሪ ምንድነው የሚሉ ፖይንቶችን ያየንበት ክላስ ነበር ማለት ነው። አይ ቲንክ ክሊር እንደሆነላችሁ ወይም ግልጽ እንደሆነላችሁ ተስፋ አደርጋለሁ። ግልጽ ያልሆነላችሁ ፖይንት ካለ ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝ ይሆናል ማለት ነው። እንግዲህ ቻናሉን ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ በድጋሚ። አሁንም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። በሚቀጥለው ክላስ እንግዲህ የምናየው የዚህን ዩኒት የመጨረሻ ክፍል የሆነውን the cell and its environment የሚል ይሆናል ማለት ነው። the cell and its environment ማለት ሴል ከኤንቫይሮንመንት ጋር ያለውን ሪሌሽን፣ ለምሳሌ ዲፊውዥን፣ ኦስሞሲስ የሚባሉ ነገሮች አሉ። ያ ማለት ወደ ሴሉ የሚገባ የሚወጣውን ነገር እንዴት እንቆጣጠራለን ምናምን፣ ወይም ሴል ከኤንቫይሮንመንት ጋር ያለውን ሪሌሽን የምናይበት ክፍል ነው የሚሆነው ማለት ነው። ሶ በዚህ ክፍል the cell and its environment በሚለው ቶፒክ ዙሪያ የምንወያይ ነው የሚሆነው። እስከዛው ድረስ መልካም ሁሉ ተመኘው። መልካም ጊዜ። ባይ ባይ።